Miau se fa sense nom. ታውቃላችሁነ? እነዚህ ቆንጆዎች የተመረጣችሁ ለሙሽራው ድግስ ጥሪ ያደረሳችሁ ሙሽራው ሊመለስ ተዘጋጅቷል አሉ። ንብረታችሁ ጋ ዘይቱን ሙሉ። ተነሷት ስለፉ ቀረበ ጊዜያችሁ። ይኸው በቅርብ ነው ሙሽራው መምጣቱ። ስንፍናን አርቆ በትጋት መኖር ነው። ከመጣ በኋላ ለቅሶ ዋጋ የለው። ሙሽራው ከገባ ማቄን ጨርቄን የለም። ነገር ሁሉ ያልቃል ለአንዴም ለዘላለም። ታዲያ ቆንጆዎች ምን ታስባላችሁ? አንድ ካታችሁ በር እየተጋባችሁ ከርሱ ጋር ለመክበር ጠርጦን ሳለ ጌታ ዘይታችን አልቆ እንጣደፈንታ እናም ይህ እንዳይሆን እኔ ልምከራችሁ። ስንፍና ኃጢአት ነው ይራክ መሃላችሁ። የአምላክን ጦር ዕቃ በሙሉ ለብሳችሁ ትጉና ጸልዩ ይሙላ ዘይታችሁ። ጥቅምነት ቀበቶ አቆ ወዘባችሁ።